በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ በአረንጓዴ አሻራ መርሃ ግብር በአንድ ጀንበር 3 ሚሊዮን ችግኝ የመትከል ተግባር ተካሄደ በመርሃ ግብሩ ከደን ችግኝ በተጨማሪ ለፍራፍሬ ችግኝ ትኩረት መሰጠቱን የዞኑ ግብርና መምሪያ አስታውቋል ዳንኤል ወርቄ ዝርዝራለሁ በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ሰንደባ ቀበሌ ነዋሪ የሆኑት አርሶ አደር አስንቄ ገብረ ኢየሱስ ከ ዓመታት አመታት በፊት በአረንጓዴ አሻራ መራግ ወቅት የተከሏቸው የአቮካዶ ዛፎች አሁን ላይ ፍሬ መስጠት ጀምረዋል በቀጣይም ወደ ገበያ እንደሚቀርቡና በኢኮኖሚ ተጠቃሚ ለመሆን እቅድ ማስቀመጣቸውን ገልጸውልናል በ2012 ዓ.ም ምረት ነው የተተከለበት በዛ ግዜ እግራቸው በዛት አስር ናቸው በዛን ግዜ በዘንድሮ ሁለት ደግሞ በአዲስ የተከልኩት ሰማኒያ እግር ነው ይህን አድርግ ያለው አሁን ግን የምስራችን ዘንድሮ ገና ለገበያ ባንሸጥም አሁን ጀምሯል እየታየ ነው ቢያንስኔ በቀላሉ አሁን ባጭሩ በዚህ አመት በአንድ ግር ሽብር አገኘ አፈራለሁ አገኛለሁ ብዬ ገምታለሁ በአንድ ግር ሌሎች አርሶ አደሮችም የአቶ አስንቄን ፈለግ በመከተል የፍራፍሬ ጅግኝ እየተከሉ መሆኑን የገለጹልን መጀመሪያ ጠር ላይ እናቅዳለን እቅዳችን የወርቅ ድናቅድና በተለያየ ባቀር ነው መሰረት ሳናቋርጥ ተፈጥሮ ስራን እንሰራለን እንዲሁ ነገለ ልጅ ተተኪል ዛሬ ለኛ ይሆናል ብለን በፍቃደኝነት ተፈጥሮ ስራን እየሰራ ነን ወዚ የደረስ ነን ተጠቀሚ የተው እየታየ እየጠቀመ ስለሆነ እየተሳተፍ ነው በእያመቱ ው ልማት እየተለማ ነው በደንብ እየተጠበቀ ነው እየተንከባከብ ነው ሁን ለውጥ አሳይቶናል በጣም የተሻሻለ ሆኖ ልናለው ማር ንብ የሚያመርቱ ሰዎች ብዙ ጥቅም እየተገኘባቸው ነው ከዛ በውስጡ ሳሩ አድጓል እሳሩ ለህብረተሰቡ እየታጨደ ጥቅም ሰጥቶናል እዛ እሁዋ አብክሮ በሚያዝያና በግኖት ይደርቅ ነበር ከዛ በኋላ የችግኝና እርከን ከተሰራው አንስቶ ውሃ ሁሉ በየቦታው እየፈለቀ የመጠጥ ውሃው እንደ ርብ እየተጠጣና ከውቱም ሰሳው ሆኖ እየተጠቀመ ነው የሚገኘው ለተከታታይ አመታት የቀጠለው የአረንጓዴ አሻራ መርሃ ግብር በተለይ ለአትክልትና ፍራፍሬ ችግኝ ትኩረት በመስጠት የአርሶ አደሮች ተጠቃሚነት ከፍ እንዲል እየሰራ ነው በዘንድሮ አመትም በወረዳው በአንድ ጀንበር ሶስት ሚሊዮን ችግኝ የመትከል መርሃ ግብር ማከናወኑን የጎንደር ዙሪያ ወደ ዋና አስተዳዳሪ አቶ ነጋ ብርሃኑ ገልጸዋል ያተኮር ነው ባለፉት አመታት በድን ልማት ላይ ነው ዘንድሮ ግን አሰራሩ በተለየ መንገድ ማየት አለብን ነ በሚል አሁን ባለን መረጃ ወደ መቶ ፍራፍሬ ችግኝ ለመትከል በአምስት ቀበሌ ወይም በአምስት ክላስተር የዝግጅት ስራዎቻችን ጨርሰን ዛሬ ላይ በሰንደባ ቀበሌ ከደን ልማት ጋር በአረንጓዴ አሻራ በማቀናጀት ተከላ ተካሂዷል የማዕከላዊ ጎንደር ዞን ግብርና መምሪያ ምክትል ኃላፊ አቶ አቢያስፋው ለተከታታይ አራት አመታት በተሰራው የአረንጓዴ አሻራ ስራ በዞኑ 360 ሚሊዮን በላይ ችግኞች መተከላቸውን ገልጸዋል። በዚህ አመት አምስት ሚሊዮን የሚጠጋ ችግኝ እንደሚተከል ተናግረው ከ23 ሄክታር በላይ መሬትም ለችግኝ ተከላ መለየቱን ተናግረዋል። ከደን ችግኝ በተጨማሪ የፍራፍሬ ችግኝን በመትከል አርሶ አደሩ ተጠቃሚ እንዲሆን ታልሞ እየተሰራ ያለበት ሁኔታ ነው ያለ በዚህ አግባብ የደን ችግኝ ስምንት ሚሊዮን ችግኝ ና የፍራፍሬ ችግኝ አራት ሚሊዮን ችግኝ የተዘጋጀበት ሁኔታ ነው ያለው ይሄም በመርሃ ግብር መሰረት ወረዳዎች ፖቴንሻልን መሰረት አድርገው የቀበሌ የተከላ ቦታ ተለይቶ ተክላ እየተካሄደ ያለበት ሁኔታ ነው ያለው በዞን 124 ፋሶች ህጋዊ ቅና ኑሯቸው በአካባቢ የሚገኝ ነዋሪ በባለቤትነት እንዲጠብቃቸው ጽህፈት ቤት ተቋቁሞ እየተሰራ መሆኑን አቶ አቤ ገልጸዋል